አደራ የአባይን ነገር አደራ ኃይለ ገብረስላሴ ነኝ። ይህ ስለ አባይ ወንዝና ስለ ግድብ ስራ እንዲሁም ተዛማጅነት ስላላቸው ጉዳዮች ያለኝን ሐሳብ ለመግለጽ ያዘጋጀሁት ነው። ኢትዮጵያ ሀገሬ ናት። እኔም ኢትዮጵያዊ ዜጋ ነኝ። በዜግነቴ ይህንን አልኩ። ኢትዮጵያ ሀገራችን ባለብዙ ታሪክ ሀገር ናት። ወላጆቻችን ከባድ መስዋዕትነት ከፍለው ታሪክ ሰርተው ሉዓላዊነቷን ጠብቀው ለኛ ለልጆቻቸው አስረክበውን አልፈዋል። አብዛኛው ሀገራችን ታሪክ በርስ በርስ ጦርነት ሁኔታዎች የተሞላ ነው። ይህ ታሪካችን አንዱ መጥፎ ገጽታ ነው። ሌላው የውጭ ኃይሎች ኢትዮጵያን ለመውረር ከውጭ ሲመጡ ኢትዮጵያን ከመሪዎቻቸው በአንድነት በመቆም ተዋግተው በተደጋጋሚ ጠላቶቻችንን አሳፍረን መልሰናል። ይህኛው ደግሞ ሌላው ደማቁ የታሪካችን ገጽታ ነው። ኢትዮጵያ ሀገራችን በሁለት እግሯ የምትቆመው እንዲሁም የምትድነው በአርበኛ ልጆቿ ጥረትና ግረት ነው። ኢትዮጵያ የምትደክመውም የምትታመመውም ከውጭ ጠላቶች ጋር ልጆቿ ሲተባበሩ ነው። ከውጭ ኃይሎች ጋር መተባበር ጉዳትና ሐመሙ ድርብ ነው። ውድ ወገኖች፣ እኛ ኢትዮጵያውያን ሁሉናችንን ጠብቀን ለመዝለቅ አንድ ሁነኛ ነገሮች ማወቅ ይኖርብናል። የአርበኝነትን ታሪክ ማወቅ እያንዳንዱ ዜጋ ያንድ የሀገሩን የአርበኝነት ታሪክ ሊያውቅ ይገባል። አሁን ሰዓት አርበኝነት አገርን ከወራሪ የመጠበቅ ጉዳይ ብቻ ሳይሆን አገርን በልማቱ ማሳደግ፣ አገርን በምግብ ራስን የሚያስችሉ ተግባራት ላይ መሳተፍ፣ መርዳት፣ ሁሉንም ኢትዮጵያዊ እየተሳተፈበት ያለውን የህዳሴ ግድብ እውን ማድረግ፣ አገርን በመልካም ማስተዳደር፣ አገርን ከወራሪዎችና ከዘራፊዎች መጠበቅ፣ አገራችን በኢንዱስትሪ ልማት የተሻለች እንድትሆን ማድረግ፣ በሌላም መልካም ጉዳዮች ላይ መሳተፍ፣ ከዚህ ጎን ለጎን የብሔራዊ አርበኞቻችንን ታሪክ አውቀን በየጊዜው አድምቀን ልንዘክራቸው ይገባል። የአርበኞቻችንን የጀግንነት የህይወት ታሪክ እየሰማን ያደግን ትውልድ ወይም ትውልድ አርበኛ የመሆን እድሉ የሰፋ ይሆናል። ምክንያቱም የቀደሙት አርበኞቹ ለሀገራቸው የሰሩትን ገድል ለመስራት ይጥራል፣ ይተጋል። ለምሳሌ እኔ የቀደሙትን የስፖርት አርበኞች እንደ አበበ ቢቂላ፣ ማሞ ወልዴ፣ ምሩጽ ይፍጠር የመሳሰሉትን ገድል እየሰማሁ ነው ያደግኩት። ለዚህም ነው ዛሬ እዚህ ላይ የደረስኩት። ኢትዮጵያ በተፈጥሮ በእጅጉ የታደለች ሀገር ናት። የአፍሪካ የውሃ ማማ ሀገር ናት። ብዙ ወንዞች፣ ሐይቆች፣ ለቁጥር የሚታክቱ ኩሬዎች እና ሸጦች አሏት። ኢትዮጵያ የጥንታዊ ስልጣኔ ታሪክ ባለቤት ናት። ኢትዮጵያ በቅርብ ርቀት ላይ የሚገኙ የተለያዩ የአየር ንብረት ባለቤት ናት። በዚህ ምክንያት የተለያዩ እንስሳት መናኸሪያ፣ የብዙ አዋፍና እጽዋት መገኛም ናት። አጠቃላይ ኢትዮጵያ ለመኖር የሚያስፈልጉ 3 መሰረታዊ ነገሮች በቅንጅት የሚገኙባት ሀገር ናት። ከነዚህ መሰረታዊ ነገሮች አየር፣ ውሃና አፈር ናቸው። በየጊዜው የውጭ ጠላቶቻችን እኛን ለማጥቃት ሀገራችንን ለመዝረፍ በጦርነት የሚያዋክቧት በዚህ ምክንያት እንደሆነ መገመት ይቻላል። ኢትዮጵያ አድጋና በልጽጋ በድህነት ወለል ላይ የሚገኙትን ህዝቦቿን የተሻለ ህይወት እንዲኖራቸው ማድረግ የመሪዎቿ የልማት ወዳድ ሐሳብ ነው። በተቃራኒው ኢትዮጵያ አድጋና በልጽጋ ማየት ደግሞ በተፈጥሮ የተሰጣትን ሀብት በተለይ የአባይን ወንዝ ለከፍተኛ ልማት ትጠቀምበታለች ተብሎ ስለሚታሰብ አንድ መሪ በውስጡ ያለውን የልማት ሐሳብ ከግብ ሳያደርስ እንዲሁም ለሀገር እድገት ሳያመጣ ቶሎ ከስልጣን እንዲወገድ ይደረጋል። ህይወት እንዲህ እያለ ይቀጥላል። በሀገራችን የሚደረጉ የልማት ስራዎች በሙሉ የሚጠቅሙት ድሃውን ህዝባችንን ነው። ለዚህ ሁሉ ችግር አጭሩናው ዋነኛው መፍትሄ ሁላችንም ጉዳዩ የሚመለከተን በሙሉ ያለንበትን ችግሮች ተረድተን በሀገራችን ያለውን አላስፈላጊ መጠላለፍ ወደ ጎን በመተው ለዳው ህዝባችን የሚያስፈልገውን ከረሃብና ድህነት የሚወጣበትን መንገድ ማመቻቸት ብቻ ነው። እንነጋገር፣ እንዋይ። መንግስት ኃላፊነት ወስዶ ያወያየን። መንግስት ብቻውን የሀገር ሐሳቢና ኃላፊ መሆንም የለበትም። ሁላችንም ድርሻችንን የምንወጣበት እውነተኛ ሰዓት አሁን ነው። በአንድነት የማይደራደረው ህዝብ በቋንቋ በመከፋፈል ቀን ከሌት ጥላች በመርዛት ብሔራዊ አርበኞቻችንንና ታላላቅ ታሪኮቻችንን በትረት በመለወጥ አሪያዎቻችንን በማዋረድ ሀገራችንን አሳንሰን ስደትን ነግሶ ድህነት ጣራ ነግቶ እንዲህም በመሆኑ
ወንዞቻችንን ጠልፈን በአመት ውስጥ 2 እና 3 ጊዜ የምግብ ህል አመርተን ረሃብን በአገራችን በቀላሉ ማጥፋት ስንችል ይህን ባለማድረጋችን እስከዛሬ ስደትን መርጠን በአገራችን ውስጥ ያለነው አገጫችንን ጉልበታችን ላይ አሳርፈን በረሃብ ጠውልገን ታርዘን ነው ያለነው። ወንዞቻችንን ገድበን በየቦታው የኤሌክትሪክ ብርሃን አመንጭተን የሀገራችንን ህዝብ የብርሃን ተጠቃሚ ማድረግ ስንችል በየቦታው ፋብሪካዎችን ተክለን የተለያዩ ኢንዱስትሪዎችን ማስፋፋት ስንችል እስከዛሬ በጨለማ ኑረን በሳር ጎጆአችን ውስጥም ኩራዝ ያበራን በየጥጋ ጥጉ በጨለማ ውስጥ ተውጠን ቀርተናል። በትምህርት በስልጠና በድንቁርናና በመሐይምነት ድል መንሳት ስንችል ልጆቻችንን አጣምረን በመሐይምነት ተወጥረን ደንቆሮ ሆነናል። ሀገራችን የምትገኝበት ይሐሳዛኝ ሁኔታ ለመለወጥ መደረግ ያለበት አንድ ነገር ይሁን በተፈጥሮ ኢትዮጵያ ያገኘችው ልዩ ሀብቶች በመጠቀም በቁርጠኝነትና በአርበኝነት መንፈስ በጋለ ስሜት በመነሳት መስራት ብቻ ነው። አሁንም ተጋግዞ መስራት መስራት መስራት። ደካማ ልጅ እናቱም አትወደውም ይባላል። ለደካማ ሀገር ወዳጅ ለመሆን የሚፈልግ ጠንካራ ሀገር የለም። የውጭ ሀገራት ኢትዮጵያን የሚያከብሯት ጠንካራ ስትሆን ብቻ ነው። ጥንካሬ የሚገኘው በጽኑ የሀገር መውደድ አርበኝነት ሰራተኝነት ብቻ ነው። ወዳጆቼ ሀገርም ሆነ ሰው ሊከበር የሚችለው ራሱን ሲችል ነው። ደሃ ሽማግሌ እኮ አንቱ ሳይባል ይሞታል የሚባለው ለዚህ ነው። በልጅነት እየሰማሁ ያደግኩት አንድ ግጥም እንዲህ ይላል። ግሬተራምታ ራስን ካልቻሉ የለም ከበሬታ። ህቁ ድምፃዊ ጥላሁን ገሰሰም እኮ ከሌለ የለም ብሎ የለም። ውድ ወገኖቼ ግብጽ ከረሃብ ለመገላገል በልማትና በስልጣኔ ማማ ላይ ለመውጣት አባይን አስዋ ላይ ከ11 ዓመት ስራ በኋላ ገድባ በ1971 ዓመተ ምህረት አጠናቀቀች። እንዲህም በማድረጓ ረሃብን ድል አደረገች። በርካታ የመስኖ ስራዎችን በማከናወን የኤሌክትሪክ ኃይሏን ገንብታ ኢንዱስትሪ ገንብታ ከናወነች። በዚህም ምክንያት የግብጽ ህዝብ ረሃብንና ድህነትን ድል አደረጉ፣ ስልጣኔንም ተቀዳጁ። እንኳንም ተሳካላችሁ እላለሁ። ግን የአባይ ወንዝ በፍትሐዊነት መጠቀም ሳስብ ሁለት ጥያቄዎች ብዙ ጊዜ በአእምሮዬ ይመላለሳሉ። አንደኛው የአባይ መነሻ ግብጽ ቢሆን ኖሮ በአባይ ወንዝ አጠቃቀም ላይ ግብጾች ለኢትዮጵያ ምን ያህል ፍትሐዊ ይሆኑ ነበር የሚል ሲሆን፣ ሁለተኛው ደግሞ ሀገራችን ኢትዮጵያ አሁን የያዘችውን የጂኦግራፊ ሎኬሽን ሀያላን ሀገሮች ይዘው ቢሆን በወንዙ አጠቃቀም ላይ ለግብጽ ምን አይነት ምላሽ ይሰጧት ነበረ የሚሉት ጥያቄዎች እስታሁን ያሳስቡኛል። ለግብጽ እንኳን የአባይ መነሻ ኢትዮጵያ ሆነላትም ብዬ ዓለም አደጋችንንና አለመበልጸጋችንን ሳስበው እድለኛ ነች እላለሁ። የሆነው ሆኖ ኢትዮጵያ ለናይል ወንዝ 86% የምታመነጨው ሀገር በሀብቷ አፈርና ውሃ ለመሬቷን በአግባብ አለመጠቀሟ እስከዛሬ ድረስ በድህነትና በድንቁርና ትዳክራለች። በአባይ ውሃ ተጠቅመን ለማደግ በየመንግስታቱ ብዙ ጥረት ተደርጎ ነበር። ግን ምን ዋጋ አለው? ከግብጾችና ከደጋፊዎቻቸው በላይ የኛው የመጠላለፍና አንዱ በአንዱ ላይ እየተነሳ እስከዛሬ በዚህ ወንዝ ምንም ነገር ሳንጠቀም ቆይተናል። እኛ ደግሞ ኢትዮጵያውያን ሁሉ ጊዜ በፍትህ የሚበደልን ሀገር ሆነ ሰው ዝም ብለን አንፈንም አናውቅም። አሁንም ከግብጽና የሱዳን ወገኖቻችንን እንዲበደሉ አድርገን የምንሰራው ስራ አይኖርም። ውድ ወገኖቼ በአሁኑ ወቅት ግን ወንዞቻችንን በተለይ አባይን ግድብ ለመልማት ስራ ለማከናወን ጎንበስ ቀና እያልን ነው። አንደኛ አባይን ግድብ የምንገነባው በሀገራችን በኢትዮጵያ ክልል ውስጥ ነው። ሁለተኛ የአባይ የኢትዮጵያዊ ግድብ ነው። ግድቡንም የምንገነባው እኛ ኢትዮጵያውያን በሙሉ ነው። ሶስተኛ የአባይን ግድብ የምንሰራው በእኛው በኢትዮጵያውያን ገንዘብ ነው፣ በብድር በልግስናም አይደል። በተለያየ የፖለቲካ አመለካከቶች ልንለያይ፣ ልንጨቃጨቅ፣ ልንሟገት እንችላለን። ይህ ያለና ወደፊትም ሊኖር የሚችል ነው። በአባይ ግድብ ግንባታ ላይ ግን በአንድነት ኢትዮጵያውያን ሁሉ ልንቆም ይገባል። ይህንን ግድብ በጋራ ስሜት አጠናቀን በተቻለ ፍጥነት ወደ ስራ ልንገባ ይገባል። በጽናት በአርበኝነት መንፈስ በጥንካሬና በአንድነት ለስራ መሰለፍ አለብን። በአባይ ጉዳይ በአንድነት ያልቆመ ሰው ግን ወደፊት ያስተዛዝበናል። በአንድነት ጠንክረን በመስራት ኢትዮጵያን በጠንካራ እግሮቿ ልናቆማት ይገባል። ይህንን ስናደርግ ያኔ ስደት ወደ ኢትዮጵያ ይሆናል። ቢያንስ እንኳን ኢትዮጵያውያን ልጆቿ ወደ ምድሯ ትመልሳቸዋለች። ስለዚህ ልዩነታችንን ትተን በጋራ እንስራ እላለሁ። አመሰግናለሁ።